ትሁት አገልጋዮች ነን። ኢየሱስ ክርስቶስ መስቀል ላይ ከመሰቀሉ በፊት ያሉትን 36 ሰዓታት ያለምንም እንቅልፍ በስቃይና በእንግልት አሳልፏል። ተላልፎ ከተሰጠበት ጊዜ ጀምሮ ያሳለፋቸውን የስቃይ ሰዓታት ማንም ምድር ላይ ያለ ሰው ሊቋቋመው በማይችለው መልኩ ስጋን ከአጥንት ቦጭቆ በሚያነሳ መግረፊያ 6666 ጊዜ ተገርፎልናል። ራሱ ላይ ያደረጉለት የእሾህ አክሊል ቆዳውን ሰርስሮ አጥንቱን እስኪሰማው ድረስ ታሟል። በግርፋት በደከመ አቅሙ ያን የሚያክል መስቀል ተሸክሞ ተንገላቷል። የተቀደሱ እግሮቹና እጆቹ በሚስማር ተቸንክረው ስለኛ ፍቅር በመስቀል ነፍሱን ሰጥቶናል። በዛሬው ቪዲዮ የማስቃኛችሁ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያሳለፋቸውን የስቃይ ጊዜያት ከዓለም ዙሪያ የተሰባሰቡ የህክምና ባለሙያዎች ባደረጉት ጥናት መሰረት ያገኙትን ያልተጠበቀ ውጤት፣ እንዲሁም ክርስቶስ በግርፋቱ ወቅት በሰውነቱ ውስጥ ያለው ደም በጠቅላላ ፈሶ አልቆ ግን እርሱ በህይወት የቆየበትን ተአምራዊ ምክንያትና ሌሎችም የሚያስገርሙ የጥናቱ ውጤቶችን የማቀርብላችሁ ይሆናል። ቪዲዮን እስከ መጨረሻው ድረስ እንድትመለከቱት በአክብሮት ጋብዛለሁ። ያላችሁት ገዳማት ቲቪ የዩቲዩብ ቻናል ላይ ነው። ቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ነባሮች ቪዲዮን ላይክ በማድረግ ጀምሩ። አሁን ቀጥታ ወደ ቪዲዮ እናልፋለን። ኢየሱስ በስቅለት ዕለት በቃላት ለመግለጽ የሚከብዱ አሰቃቂ ጊዜያትን አሳልፏል። ከመጀመሪያው ስንጀምር ኢየሱስ ከመያዙ በፊት በደብረ ዘይት ተራራ በፍርሃት እየተጣጣረ ይጸልይ ነበር። በዚህ ጊዜም ወዙ በምድር ላይ እንደ ደም ነጠብጣብ ይወርድ እንደነበረ መጽሐፍ ይነግረናል። የዚህ አይነቱ የህክምና ክስተት በህክምናው ቃል ሄማቲዶሮሲስ ይባላል። በዓለም የህክምና ጽሑፍ ውስጥ ከ12 እስከ 14 ጊዜ ያክል የተመዘገበ ብዙ ጊዜ የማይከሰት በጣም ያልተለመደ የህክምና ክስተት ነው። ይህም የሚታየው በከፍተኛ ጭንቀትና ህመም ውስጥ ባሉ ሰዎች ላይ ነው። አንድ ሰው በሰውነቱ ውስጥ ካሉ የላብ እጢዎች ባልተለመደ መልኩ ደም ሲያመነጭ ወይም ደግሞ በሰውነቱ ውስጥ ያሉ የላብ እጢዎች ላብን ማመንጨት ትተው ደም ሲያመነጩ ሄማቲዶሮሲስ ይከሰታል። በኢየሱስ ላይም ይህ እንደተከሰተ ይገመታል። ለዚህም ነው ተጣጥሮ ሲጸልይ የደም ላብ አላበው ብሎ ቃሉ የሚነግረን። ኢየሱስ የመጀመሪያው አካላዊ ድብደባ የደረሰበት በወታደሮች ከተያዘ በኋላ ያፌዙበትና አይኑንም አስረው እየመቱት ይዘባበቱበት ነበር። ሌሊቱን ያለ እንቅልፍ እየተገረፈ አደረ። ከዚያም በሮማውያን ሹማምንቶች ፊት ቀረበ። ጲላጦስም ገርፎ ሊለቀው አስቦ ወስደው እንዲገርፉ ታዘዘ። ግርፋቱ ምን ያክል አሰቃቂ እንደነበር ለመረዳት የጥንት የሮማውያንን የመግረፊያ መሳሪያ እንመልከት። የሮማውያን ጅራፍ እንደምናስበውና እንደተለመደው የጅራፍ አይነት አይደለም። በርከት ካሉ ጠንካራ ቆዳዎች የሚሰራ ሲሆን በመግረፊያው መሃል ላይና ጫፍ ላይ ሹልና ስለታማ የአጥንት ጉጠቶችን ያስቀምጡበታል። ይህም በቀላሉ ስጋን ከአጥንት ላይ በመበጣጠስና በመተልተል አጥንትን ለመስበር ይረዳቸዋል። The first few passes across a particular body part would tear through the skin, the fat, but eventually once the outer layers were torn away, it would start getting in the muscle and the tendon. ኢየሱስ ለመጀመሪያ ጊዜ ልብሱን በአደባባይ ያወለቀበትና የተራቆተበት ቦታ ይህ ነው። እጆቹን ከግንድ ጋር ጠፍንገው አስረው በስፖርት የዳበሩት የሮም ወታደሮች በግራና በቀኝ ቆመው ግርፋቱን ጀመሩ። ጅራፉ በከባዱ እላዩ ላይ ያርፋል። ትከሻው፣ ጀርባውና እግሩ ላይ ይወርዳል። ግርፋቱም ሲጀምር በመጀመሪያ የላይኛውን የቆዳ ክፍል ይቆርጠዋል። በመግረፊያው ላይ ያሉት ስለታማ የአጥንት ጉጠቶች ከቆዳው በታች ያሉትን የደም ሰጪና የደም ተቀባይ የሆኑትን የደም ቧንቧዎች ስለሚቆርጡ ከሰውነቱ ደም ያለማቋረጥ እንዲፈስ ያደርጋል። ብዙም ሳይቆይ አርተሪያል ብሊዲንግ ይከሰታል። የአርተሪ ስራ በሰውነት ውስጥ ደም ከልብ ወደ ሰውነት እንዲመላለስ ማድረግ ነው። በግርፋቱ ክብደት የተነሳ አርተሪ የተባለው የደም ማመላለሻ ቱቦ ሲቆረጥ አሰቃቂ ህመም ውስጥ ይከታል። በተጨማሪም ዲሃይድሬሽን ይከሰታል። ዲሃይድሬሽን የሚከሰተው በሰውነት ውስጥ ያለው ፈሳሽ ሙሉ በሙሉ ወጥቶ ሲያልቅ ሰውነት ደርቆ ሲቀር ነው። በጥንት የሮም ታሪክ መሰረት በዚህ ቦታ ተገርፈው ከነበሩት ሰዎች መካከል አንድም በህይወት ተርፎ የወጣ ሰው አልነበረም። በዚህ አይነት መንገድ አንድ ሰው ቢገረፍ ምን አይነት ጉዳት ሊደርስበት እንደሚችል በዶክተሮች ተሞክሯል። ውጤቱም የነበረው የጎድን አጥንቶችን ሳይቀር እንዲሰበር ያደርጋል። በሚገርም ሁኔታ በኢየሱስ ክርስቶስ ላይ ግን ይህ አልሆነም። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም የሚለው የትንቢት ቃል ይፈጸም ዘንድ ይህ በእርሱ አልሆነም።
ሾክ ወይም ብለድ ሎስ አንድ ሰው በሽጉጥ ሲመታ ወይም በመኪና ሲገጭ ብዙ ደም ስለሚፈሰው ንቃተ ህሊናውን ሙሉ በሙሉ ያጣል። ልታናግሩትም ብትሞክሩ መልስ አይሰጣችሁም። ኢየሱስ በሰውነቱ ውስጥ ያለው ደም አልቆ ንቃተ ህሊናውን አላጣም ነበር። ይህም የሚያሳየን እርሱ ምን ያክል ለመስቀል ሞት መጨከኑን ነበር። ኢየሱስ ደክሟል፣ ነገር ግን የሮም ወታደሮች የሚያስቅ ነገር አግኝተዋል። ይህም አይሁዳዊ ሰው ንጉሥ ነኝ ስላለ አክሊልን ሊያደርጉለት ወደዱ። የእሾህ አክሊልም ሰርተው በራሱ ላይ አድርገው ረጃጅሙን እሾህ ወደ ጭንቅላቱ እንዲገባ ጭንቅላቱን በኃይል መምታት ጀመሩ። አንድ ልብ ማለት ያለብን ነገር የሚመቱት ወታደሮች ስለሆኑ እያንዳንዱ ምት ኃይል የተሞላበት ነበር። The scalp is one of the most vascular portions of our bodies. It had a huge blood supply up there. So then having those thorns shoved down into the, down onto the bony plate would have gone through all the scalp, which in and of itself would have created a huge amount of blood loss. ከግርፋቱ በኋላ ያለበሱት ካባ ደሙ በመርጋቱ ምክንያት ከሰውነቱ ጋር ተጣብቋል። ካባውንም በግድየለሽነት ከሰውነቱ ላይ በሚያልቁበት ጊዜ ህመሙ እንደገና እንደመገረፍ ያለ ነበር። መስቀል እንዲሸከም አመጡለት። መስቀሉም ከ56 እስከ 68 ኪሎ ግራም ያክል ይመዝናል። ይህም አንድ ደሙ ላለቀበት ሰው ከመሸከም አቅም በላይ ነበር። የመስቀሉ ላይኛው ክፍል ሸካራና በስርዓት ያልተጠረበ ቁጥቶች ያሉበት ነው። ይህም በሚሸከምበት ወቅት በመስቀሉ ላይ ያሉ ቁጥቶች ያልደረቀውን ቁስል ይወጉታል። መስቀሉንም ተሸክሞ ሲሄድ ለሶስት ያክል ጊዜ መውደቁን ቃሉ ይነግረናል። And of course, if your arms are stuck out here wrapped up on the crossbar and you fall down, you need help getting up. You just can't get up on your own because there's no possible way without your arms to get up. So he would have needed help getting up. If he fell over, there's a good chance that he could have hit his chest, which then could account for the possibility of a cardiac injury. በጥንት የሮማውያን ታሪክ መሰረት የመስቀል ሞት የሚፈረድበት አሰቃቂ ወንጀል ለፈጸመ ሰው ብቻ ነበር። ለስቅላትም የሚጠቀሙበት ሚስማር ከ15 ሴንቲሜትር እስከ 20 ሴንቲሜትር የሚረዝም ነው። ሚስማሩንም የሚመቱት ብዙዎቻችን እንደምናስበውና ብዙ ፊልሞች ላይ እንዳየነው የእጅ መዳፍ ላይ ሳይሆን ከመዳፍ በታች ባለው የአጥንት አንጓ መሃል ነው። ይህም የሚረዳው የሰውነትን ክብደት እንዲሸከምላቸው ነው። በዚህ ጊዜ ህመሙ ከሰውነት አልፎ ጭንቅላት ድረስ ይደርሳል። በእግሩም ላይ በተመሳሳይ መልኩ በመጀመሪያውና በሁለተኛው የእግር ጣት አጥንቶች መካከል ነው ሚስማሩን የሚመቱት። ኢየሱስ በመስቀል ላይ ሆኖ በእጆቹ አንጓ መሃል የገቡት ሚስማሮች ሚዲያን ነርቭ የተባለውን በእጅ መሃል ያለውን ነርቭ ያገኘዋል። በዚህ ጊዜ ህመሙ ከሰውነት አልፎ ጭንቅላት ድረስ ይደርሳል። የሰውነቱን ክብደት ከእጆቹ ለመቀነስ ወደ ላይ ራሱን ከፍ ሲያደርግ በእግሮቹ መሃል ያለው ሚስማር ፕላንተር ነርቭ የተባለውን በእግር ላይ ያለውን ነርቭ ስለሚያገኘው ህመሙን አሰቃቂና በሰው አቅም የማይቻል ያደርገዋል። በዚህ ጊዜ በሰውነት ውስጥ ያሉት የነርቭ ስርዓቶች ስለሚዳከሙ የሰውነት ጡንቻዎቹ ሽባ ይሆናሉ። ለመተንፈስም የሚረዳው የደረቱ ጡንቻ መስራት ስለሚያቆም ትንፋሽ ወደ ውስጥ ማስገባት ይችላል፣ ነገር ግን ወደ ውጪ ማስወጣት አይችልም። በመስቀል ላይ ሆኖ ለእያንዳንዷ ትንፋሽ ይሰቃይ ነበር። እንኳን ቃል አውጥቶ መናገር ይቅርና መተንፈስ ራሱ ከምጥ በላይ በሆነበት ጊዜ ነው እንዲህ ያለው። የሚያረጉትን አውቁምና አባቱ ይቅር በላቸው። ይህን ቃል ሲናገር የእሾህ አክሊል እየወጋው ችንካሩ ስጋውን በስቶ አጥንቱን እየሰረሰረው ነው። ከአናቱ የሚፈሰው ደም ፊቱን ጋርዶታል። ገዳዮቹ ሕያው ሆኖ ከፊቱ ቆመው ሞቱን ይጠባበቃሉ። በዚህ ጊዜ ነው ሰውነቱን እየጠዘጠዘው ህመም እየተሰማው ይቅርታን የማለደላቸው። በመጨረሻም የመከራው ወንዝ አበቃ። ነፍሱንም ለአባቱ አደራ ሰጥቶ ሞተ። አባት ሆይ ነፍሴን አደራ በእጆች እሰጣለሁ። በእርግጥ ይህን ጽሑፍ መጻፍ ከባድ ነበር። ንጹሕና ፍጹም ከሆነ ሰው ላይ አሰቃቂ ነገርን መመርመር አሳዛኝና ልብን የሚሰብር ነገር ነው። የሰው ልጅ በቀላሉ ትልቅ ክፋትን ሊሰራ የሚችል ፍጥረት ነው። ግን ታሪኩ በዚህ ብቻ አላበቃም።
በሶስተኛውም ቀን አንድ ማንም ያልጠበቀው ተአምር ሆነ። ከደቀ መዛሙርቱ ጋር የነበሩት ሴቶች ወደ ኢየሱስ መቃብር መጡ። ነገር ግን መቃብሩ ባዶ ነበር። የጌታም መልአክ አስደናቂ ነገርን ነገራቸው። ሕያውን ከሙታን መካከል ለምን ትፈልጋላችሁ? በዚህ የለም፣ ተነስቷል። አዎ፣ ኢየሱስ ሞትን ድል አድርጎ ተነስቷል። በከንቱ አልተሰቃየም። ኢሳይያስ 53 ምን እንደሚል እናስታውስ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ። በእርሱ ቁስል እኛ ተፈወስን። እኔና እናንተ አሁን በእግዚአብሔር ፊት የተከፈተ በር አለን። በመስቀል ላይ በተከፈለው ዋጋ ከአብ ጋር ታርቀናል። የመስቀሉ ታሪክ ታሪክ ብቻ ሆኖ አልቀረም፣ በከበረው ትንሣኤው ቀጥሏል። ውድ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። በቪዲዮ ላይ ያላችሁ ማንኛውም ሀሳብ፣ አስተያየት በኮሜንት መስጫው ላይ አስቀምጡልኝ። ቪዲዮ ከተመቻችሁ ላይክ አድርጉ፣ እንዲሁም ሰብስክራይብ ያላረጋችሁ ሰብስክራይብ እንድታደርጉ በትህትና ጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።